Presence TV በቅርብ ቀን ቬርሻዳይ ቴሌቪዥን ኔትወርክ ዘወትር እሁድ ማለዳ ከ4 ሰዓት እስከ 4 ሰዓት ተኩል እንዲሁም ሮብ ከ10 ሰዓት ተኩል እስከ 11 ሰዓት ወደ እናንተ ይደርሳል። አገልጋይ ብዙዎች እግዚአብሔር አስነሳልን ያሉት ነቢይ ሱራፌል ደምሴ Man, he's so excited. He's full of the Spirit of God. He's full of the love of God and compassion. Suraphel, he is filled with the Holy Spirit of God. I encourage you to listen to his ministry. ናደግሞ ጌታ ከዚህ በላይ ለምድራችን ከዚህ በበለጠ ቅባት እንደሚያስነሳ አምናለሁ። I love him. I love his ministry. I pray that you'll use him. Amen. አስገራሚ የትንቢት አገልግሎት አንተ ላይ በሙላት ይመጣል። አሜን። እኔ ማየው እግዚአብሔር 5 ልጅ ይሰጣል። አሜን። ስንት ልጅ አለ? ልጅ የለኝም። ዛሬ እግዚአብሔር 5 ልጅ ይሰጣል። አሜን። ሲንጊንግ ትወዳለ? ሲንጊንግ አባቴ ነው እንጂ። ሲንጊንግ አባቴ ነው? አዎ። አሌክስ የማስ ነው? የጀራ አባቴ ነው። ደረጀ የሚባል ሰው ማነው? ወንድሜ ነው። ሳሚ የሚባል ማነው? ወንድሜ። አንዳንድ ጊዜ ሰውን ስትባርኩ ወንድ ከሆነ ብዙ ነህ ትሉታላችሁ። ሴት ከሆነ አንተ ማን ትላታለህ? ብዙ ነሽ። አቅራምተው እስኪ ብዙ ነሽ። ብዙ ማናት ብዙ? አባቴ ያወጣልኝ ብዙዬ ነው የሚባለው። መለኮታዊ ፈውስ፣ አጋንንቶች በታላቅ ድምፅ እየጮሁ ከሰዎች ይወጣሉ፣ ወንጌልም በኃይል ይሰበካል። እርሶም በቤቱ ሆነው ከበረከቱ ጋር ይገናኙ። በቅርብ ቀን በኤልሻዳይ ቴሌቪዥን ኔትወርክ ፕሬዘንስ ቲቪ ይጠብቁ።